የገንዘብ ለውጡ ካለው ኢኮኖሚያዊ ፋይዳ ባሻገር እንደ ሀገር ትልቅ ትኩረት ለተሰጠው የቱሪዝም ልማትም ትልቅ አበርክቶ እንዲኖረው ታስቦ የሀገሪቱን የተለያዩ የቱሪስት መስህቦችና ታሪካዊ ቅርሶችን አካቶ መዘጋጀቱ ልዩ ትርጉም ያለው መሆኑን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተናግረዋል። ርዕሰ መስተዳድሩ በተለይም የባለመቶ ብር ኖቱ በዓለም አቀፍ ቅርስነት የተመዘገበውን የሐረር ጀጎል ግንብ ምስል ይዞ መዘጋጀቱ የክልላችንን ቅርስ ይበልጥ ለማስተዋወቅ ካለው ፋይዳ በተጨማሪ የብር ኖቶቹ በአካታችነት በዚህ ደረጃ ታስቦባቸው መዘጋጀታቸው ልዩ ደስታን የፈጠረልን ነው ብለዋል። እንደ ሐረሪ ክልል ደግሞ ያው ሁላችንም እንደምናውቀው የመቶ ብር ኖቱ ላይ በስተጀርባው ላይ የሐረር በር አለ። ይህም የሚያመለክተው በአንድ በኩል ሐረር የታሪካዊ ከተማ እንደሆነች፣ ሐረር የቅርስ ከተማ እንደሆነች፣ ያው የጀጎል ግንብ በዓለም አቀፍ ደረጃ በዩኔስኮ የዓለም ቅርስ ሆኖ የተመዘገበ ነው። ይህ ቅርስ የሁላችንም ነው፣ ዩኒቨርሳል ነው። ሐረር ላይ በቱሪዝም ረገድ ሊሰራ እንደሚገባና ለሌሎችንም ለማስተዋወቅ ፕሮሞት ለማድረግ የሚያገለግል ስለሆነ በጣም ከፍተኛ ደስታን የፈጠረብኝ። በሐረር ከተማ የአዲሱን የብር ኖት ለውጥ በይፋ ያስጀመሩት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የብር ለውጡ ከብሔራዊ ባንክ እውቅና ውጪ በህገወጥ መንገድ በገበያ ውስጥ የሚዘዋወረውን ገንዘብና በዚያም የሚፈጸሙና ኢኮኖሚው ላይ ጉዳት የሚያደርሱ ህገወጥ ተግባራትን ለመግታትና ለመቆጣጠር የሚያስችል ነው ብለዋል። የአዲስ ብር ማሳተም ዋናው ዓላማ በኢኮኖሚው ረገድ የሚታዩ አንዳንድ አሻጥሮችን ለማስቀረት ነው። እንደሚታወቀው እንግዲህ በከፍተኛ ከ100 ቢሊዮን ብር በላይ ከብሔራዊ ባንክ እውቅና ውጭ ያሉ የሚንቀሳቀሱ ብሮች እንዳሉ ይታወቃሉ። እና እነዚህን በተለያዩ ምክንያቶች በህገ ወጥ መንገድ የተዘረፉ፣ በህገ ወጥ መንገድ በግለሰቦች እጅ የገቡ እነዚህ የገንዘብ ኖቶችን የግድ ወደ ትክክለኛው መስመር ማስገባት ስለሚያስፈልግ፣ ይሄ ደግሞ በኢኮኖሚው ረገድ ራሱን የቻለ ኢኮኖሚያዊ ያልሆነ የዋጋ ግሽበት የሚያስከትል ስለሆነ፣ የኢኮኖሚ ችግር ደግሞ እንዳለ ሆኖ አንዳንድ ጊዜ የገንዘብ እጥበት ወይም መኒ ላውንደሪንግ የሚባለው የጥቁር ገበያ የገንዘብ ቅያሬ፣ ብላክ ማርኬት ላይ የሚቀየረው የገንዘብ ቅያሬ፣ ከዛ ውጭ ደግሞ ህገወጥ የገንዘብ ዝውውር በአጠቃላይ በጸጥታው ላይም ከፍተኛ የሆነ ችግር ያስከትላል። የሰላም ስራዎቻችን ላይም እንቅፋት ሊሆን ስለሚችል ራሱን የቻለ ትልቅ ፋይዳ ያለው ስለሆነ የገንዘብ ቅያሬው መከሰቱና ዛሬ ደግሞ እዚህ መጀመሩ ከፍተኛ የሆነ ደስታ ፈጥሮብኛል። የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ በበኩላቸው በክልሉ አዲሱ የገንዘብ ብር ኖት ለውጥ ሲጀመር የህብረተሰቡን በባንክ የመገልገል ዝቅተኛ ባህል የማሳደግ ጠቀሜታው የጎላ ይሆናል ብለዋል።